የሩሲያ ፖለቲካ የማይዋጥላት የፖለቲካ ቅኝቷ በጥርጣሬ የተሞላ ሞስኮን የሚገፋ ፑቲንንም የዲሞክራሲ ስጋት እንደሆኑ መመሰል የአሜሪካ ስራዋ ከሆነ ዋላ ደርብሏል። ሩሲያም ይህኑ ታድርጋለች። ሩሲያ በዓለም ላይ ቁጥር አንድ ማዕቀብ የተጣለብኝ፣ ከ17,000 በላይ የማዕቀብ ናዳ የወረደብኝ በአሜሪካ አማካኝነት ነው። በባልቲክ ባህር ውስጥ የሚያልፉትን ከሩሲያ ተነስተው ጀርመን በሚደርሱ ኖርድ ስትሪም 1 እና 2 የነዳጅ መስመሮች ላይ ጫና በመፍጠር ከ40% በላይ ነዳጅን ወደ አውሮፓ ገበያ እንዳላስገባ ያደረገች አሜሪካ በሚል ከከፋት እንዲሁ ዋላ ደርብሏል። በአንድ በኩል ነጩ ቤተ መንግስት ፑቲን በኤዥያ የሚፈጥሩት ጥምረት ዓለምን ወደ አምባገነኖች ጎራ እየከፈለ ነው ሲል ክሬምሊን፣ በቀዝቃዛው የዓለም ጦርነት መንፈስ ውስጥ የተቃኙት የአሜሪካ ፖለቲከኞች ባሉበት ማስቆም በሚል ዓለምን ግራ ያጋባት ይዘዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኒውዮርክ ተገኝተው ሩሲያ ማንም ይምጣ ማንም ይሄድ ከአሜሪካ ጋር ለመስራት ዝግጁ ናት ማለታቸው ነገሮችን ሊያለዝብ ቢችልም ዋሽንግተኖች ፑቲን በአሜሪካ ምርጫ ላይ ጣልቃ ሊገቡ ሲፈልጉ የሚከተሏት አካሄድ የሚል ስም እየሰጡት ይገኛል። ማንም ይምጣ ፑቲን ሲሉ ትራምፕ ይመጣሉ ነው አይነት ፖለቲካዊ ትርጓሜ ይሰጠዋል። ሞስኮ አብሮን የሚሰራ እንኳን ወደ ዙፋኑ መጣ ትላለች፣ ትቀበለዋለች ላቭሮቭ አሉ። ግን እንደ በጎ የፖለቲካ አውድ የማይቆጥሩት አሜሪካውያን የራሳቸውን ግንዛቤ ወስደዋል። የጠቅላዮቹን ፍላጎትና መርህ እስካከበርክ ድረስ የምትፈልገውን ለማድረግ ይፈቀድልሃል። ብሔራዊ ጥቅማችሁን ለመከላከል ከነሱ ውጪ ከሆናችሁ ትጣላላችሁ፣ አሊያም ማዕቀብ ይጣልባችኋል። የዋሽንግተን የጠቅላይነት ፖሊሲ ለበርካታ አስርተ ዓመታት አልተለወጠም። እያንዳንዱ የዩሮ አትላንቲክ ጸጥታ ውሳኔ የአሜሪካን የበላይነት ሳያረጋግጥ የሚደረግ ነገር የለም። ይህ ደግሞ አውሮፓን መጠቅለልና ሩሲያን መቆጣጠርም ያካትታል። ይህን ሚና እንዲወጣ የተመደበውም ደግሞ ኔቶ ነው። ለመንግስታቱ ድርጅት የጸጥታው ምክር ቤት ጉዳይ ወደ ኒውዮርክ ብቅ ያሉት ላቭሮቭ የአሜሪካን ምርጫ በተመለከተ ለተነሱላቸው ጥያቄዎች ፕሬዚዳንት ፑቲን ከዚህ ቀደም እንዳሏቸው ከየትኛውም የአሜሪካ ፕሬዚዳንት ጋር እንሰራለን፣ የጋራ ጥቅምን ያከበረ አሜሪካውያን ይሆነናል ያሉትን ግን እኛ ጋር በእኩልነት የሚሰራን ዝግጁነት ያለውን እንቀበለዋለን ሲሉ መልሰውላቸዋል። ታዲያ በርካታ ፖለቲካዊ ትርጓሜ ይሰጠዋል። ላቭሮቭ ምንም እንኳን ማዕቀብ ቢኖርብንም በዶናልድ ትራምፕ ዘመን ሞስኮና ዋሽንግተን ይነጋገሩ ነበር፣ ለቀጣዮቹ ዓመታት ይህ የሚሆን ይመስለኛል ማለታቸው ትራምፕ መምጣታቸው አይቀሬ ነው። ባይደን ለእኛ መልካም አይደሉም ትርጓሜ ያለው። ለዚህም ነው ሁኔታው ወደ ጣልቃ ገብነቱ ነው የሚል ግንዛቤን የፈጠረው። ባይደን ምን ሰሩ፣ ትራምፕ ምን ሲሰሩ ነበር የሚለውን ትረዳዋለችና ሞስኮ ባይደንና ትራምፕ በፈረንጆቹ ዳር 5 ዳግም ከተገናኙ ቀድማ የውጭ ፖሊሲዋን ለመቃኘት አትቸገረም። Today we gather under the guise of embracing and improving. ዛሬ ብዙዎችን በሚያሳትፉ ሁኔታ ውስጥ ሆነን ብዝሃነትን በሚያጠናክር መልኩ ተሰባስበናል። ሩሲያ በተቋሞቻችን ላይ ያለውን መተማመን ግን እየሸረሸረች ነው። የመንግስታቱን ድርጅት መሰረታዊ መርሆችን እየጣሰች ነው። የግዛት አንድነትና ሰብአዊ መብት ማክበርን፣ ዓለም አቀፍ ትብብርን እየጣሰች ነው። Territorial integrity, respect for human rights, international cooperation. በርግጥ ሩሲያና አሜሪካ ግልጽ ፖለቲካዊ ልዩነት እንዲኖራቸው ያደረጉ በርካታ ምክንያቶች ቢኖሯቸውም ፑቲን በዩክሬን ላይ ከ2 ዓመታት በፊት ጦር አዝምተዋል የሚለው ዋነኛ የፍጥጫ መድረካቸው ሆኗል። ዋሽንግተን በዩክሬን ጦር ብርታት ልክ ፖሊሲዋን የመቃኘት ፍላጎት እንደሚኖራት ቀድሞውንም የምትረዳው ሞስኮ አዲሱ ፕሬዚዳንት ማን ይሆን የሚለው ላያሳስባት አይችልም። የዋሽንግተንና የክሪምሊን ግንኙነት በዩክሬኑ ጦርነት በሰሜን አትላንቲክ የጦር ጥምረት ላይ መሰረቱን እያደረገ መምጣቱ ፑቲን ወይ ማሸነፍ አሊያም የያዝናቸውን 4 ግዛቶች በራሳችን ማስተዳደር፣ ኬቭ ኔቶን ማማተርን ማቆም ውጥናቸው ሆኗልና ባይደንም ቀጠሉ ሌላ ዴሞክራት አሊያም ትራምፕ ዳግም መጡ የዩክሬን ጉዳይ ቁልፍ መድረክ ሆኖ የመቀጠሉ ነገር ተረጋግጧል። አሜሪካ ኔቶን እንደ ወታደራዊ ድልድይ በመውሰድ ሩሲያን ጫና ውስጥ ለማስገባት እየሰራች ነው። የክሪምሊን አቋም ነው። ሰርጌይ ላቭሮቭ ማንም መጣ ማን ከእኛ ጋር ለሚሰራ ፕሬዚዳንት ክሪምሊን ክፍት ነው የሚለውን ሀሳባቸውን ያጣርስባቸዋል። በተለይም ከሩሲያ በኩል ኔቶ አልቆለታል የሚለው ሀሳብ ሰሞነኛው አጀንዳ መሆኑ ዋሽንግተን የፑቲን አንድ ቃል አንድምታው ምንድን ነው የሚለውን ለማሰላሰል ግድ ይላታል። ሩሲያ ኔቶን በተመለከተ ያላት ግንዛቤ ከአሜሪካ ፕሬዚዳንቶች ጋር አብሮ የሚቃኝ ሆኗል። ብዙ ወታደራዊ ጥምረቶችን አይተናል፣ እንደ ኔቶ ግን ሚዛኑን ያልጠበቀ አግላይ ጥምረት አይተና እናውቅም። በጥምረት ውስጥ አንድ ሀገር ብቻ ራሱን ጠንካራ አድርጎ ያወጣበት፣ ሌሎችን ችላ ያለ፣ ከአሜሪካ ውጭ ምንም ነው ያለችው ሩሲያ የአሜሪካን ምርጫ እያማተረች መሆኑን ያሳብቅባታል። ስልታዊ በሆነው የምዕራብ አቅጣጫ ያለውን ጦር በማጠናከር
የኔቶን መስፋፋትና አዳዲስ አባላትን የማካተት አባዜ መግታት ያስፈልጋል። ኔቶ ወደ ምስራቅ እንዳይመጣ ማድረግ አለብን። ምዕራባውያን በዩክሬን በመካከለኛው ምስራቅና በሌሎች ቀጠናዎች ግጭትን ይፈጥራሉ፣ መዋሸታቸውንም ይቀጥላሉ። ዛሬ ደግሞ ያለምንም ሐፍረት ሩሲያ አውሮፓን ልታጠቃ ነው ይላሉ። ነገር ግን እኛ የምንረዳው የሚያወሩት ሁሉ ትርጉም የለሽ መሆኑን ነው። ኔቶ በሁለት ምክንያቶች ተፈጥሯል። አንድም የውስጥ ፖለቲካ ለውጦችን ለመቆጣጠር፣ በተለይ ምዕራብ አውሮፓውያንና ቱርክ ወደ ኮሚኒዝሙ እንዳያመሩ፣ አንድም ሩሲያን ዛሬም ቢሆን አንቆ ለመያዝ የምትለው ሞስኮ በአሜሪካ ምርጫ ላይ ድምፅ አሰጣጡን ለማዛባት ትሰራለች የሚለው ጉዳይ በዋሽንግተኖች በኩል ጎልቶ እየወጣ ነው። ከቀዝቃዛው የዓለም ጦርነት በኋላ ሀገራት ኔቶን መቀላቀል ደህንነታቸውን አስተማማኝ ደረጃ ላይ ያደረሱ እየመሰላቸው ወደ አሜሪካ ጎራ ይገባሉ። ምስራቅ አውሮፓና ባልቲኮች ሞስኮን ስጋት ያደርጋሉ። እውነታው ግን አሜሪካ ከሩሲያ ጋር ቀጥታ ውጥረት ውስጥ ላለመግባት ጦርነትን ማራቅ ነው በሚል ክሬምሊኖች ኔቶን ከዚህ በኋላ አብቅቶለታል የሚል ትርጓሜ እየሰጡት ነው። ኔቶ አልተሳካለትም ማለት አያስደፍርም። ስዊድንና ፊንላንድን ቢያንስ ከዩክሬን ጦርነት በኋላ ቀላቅሏቸዋል። ለሩሲያም ቢሆን የቀጠናው ሀገራት ሶቪየት አይነት የፖለቲካ ፍላጎት እንዳይኖራቸው ያደረገ በመሆኑ በዚህ ረገድ ውጤታማ ያስብለዋል። ያም ሆኖ ግን ኔቶ በታሪክ አደገኛው እጥፋት ላይ ነው ተብሏል። በተለይም የውስጥ ጉዳዩ ከአሜሪካ ምርጫ ጋር መተሳሰሩ ይህኑ እያመላከተ ነው። ታዲያ ጀርመን ዩክሬንን ላለመደገፍ ስታመነታ ቆይታ ድጋፍ ማድረግ ብትጀምርም ዛሬ ሌሎች ጉዳዮች አሳስበውኛል በሚል ከ8 ቢሊዮን ዩሮ ድጋፍ ወደ 4 ቢሊዮን በግማሽ ለመቀነስ ማቀዷ ኔቶን ጥያቄ ውስጥ እንደገባ ያመላክታል። ለዚህም ነው ኔቶ ጥያቄ ውስጥ የመግባቱ ነገር ከዶናልድ ትራምፕ አመጣጥ ጋር አብሮ የሚታይ እየሆነ የመጣው። ይህ ሁሉ የኔቶ አካሄድ ሩሲያን ከአሜሪካ ፕሬዚዳንታዊ ምርጫ አይኗን እንዳትነቅል ያደርጋታል። ለዚህም ነው ሩሲያ ኔቶን ከአሜሪካ ምርጫ ጋር በማሳሰር ጉዳዩን ትመለከተዋለች፣ ምንም እንኳን ከማንም ጋር አብሬ እሰራለሁ ብትልም የሚል ትንታኔ እየተሰጠ የሚገኘው።